እንደምን አመሻችሁ ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓት ነው ስፖርት ዜናዎች ዘን ቀርበናል ከዜናዎቹ ጋር ሃና ታሪኩ ነኝ በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎቻችን እንጀምራለን የኢትዮጵያ ሴቶች ብሔራዊ ቡድን የቻዳቻውን 6-0 በሆነ ውጤት አሸነፈ ለ2014ቱ የኦሎምፒክ ማጣሪያ የመጀመሪያ ጨዋታውን በአበበ ቢቂላ ስቴዲየም ከቻድ ጋር ያደረገው ቡድኑ ድል ማድረጉን ተከትሎ የመርስ ጨዋታውን አቅሎ ወጥቷል መደበኛ ጨዋታ ከሚጀምርበት 67 ደቂቃዎች ከባድ ዝናብ ምክንያት ዘግይቶ 10 ሰዓት ከ37 ደቂቃ የጀመረው ጨዋታው በኢትዮጵያ ብሔራዊ ቡድን የጨዋታ ብልጫ ጭምር ሲጠናቀቅ የለቱ ኮከብ አረጋሽ ካልሳ 2 ግቦችን በስማ ስታስመዘግብ 1 ኳስ አመቻች ታቀብላለች ሌሎቹን ግቦች መሳይ ተመስገን ንዋየንና ረዴት አስረሳኝ አሪያት ኦዲንጎ ግቦቹን አስቆጥረዋል ባሰልጣኝ ፍሬው ኃይለ ገብርኤል የሚመሩት ቡድኑ የመርስ ጨዋታውን የፊታችን እሁድ በዚያው አበበ ቢቂላ ስቴዲየም ያደርጋል ተብሏል። ብሔራዊ ቡድኑ በድምር ውጤት ካሸነፈ በቀጣይ ከናይጄሪያ ብሔራዊ ቡድን ጋር ይጫወታል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት አትሌት ገዛኸኝ አበራ በዘንድሮው የዓለም አትሌቲክስ ሻምፒዮና በ10000 ሜትር ወርቅ እናመጣለን ሲል ተናገረ። ተሳታፊ አትሌቶች ጠንካራ ዝግጅት እያደረጉ እንደሚገኝ ተናግሯል። ታምራት አበራ ያዘጋጀውን እንደሚከተለው ይቀርባል። 20ኛው የዓለም አትሌቲክስ ሻምፒዮና በመጪው ናሴ ወር በሃንጋሪ ቡዳፔስት አስተናጋጅነት ይካሄዳል። በውድድሩ ላይ ከሚሳተፉ ሀገራት መካከል አንዷ የሆነችው ኢትዮጵያ በየርቀቱ አትሌቶችን መርጣ ወደ ዝግጅት ገብታለች። ኢትዮጵያ በዓለም ሻምፒዮና በ10000 ሜትር ወንዶች የወርቅ ሜዳሊያ ካገኘች 12 ዓመታትን አስቆጥራለች። በ2011 የደቡብ ኮሪያ ዴጉ ዓለም ሻምፒዮና ኢብራሂም ጄላ ካሸነፈ ወዲህ ወርቅ አግኝታ አታውቅም። ነገር ግን በቅርብ በተካሄደው የዳይመንድ ሊግ ውድድር በሪዮ አረጋዊ ያሳየው ብቃት እንዲሁም የቶኪዮ ኦሎምፒክ ሻምፒዮኑ ሰለሞን ባረጋ ከተንታ አትሌቲክስ ማሰልጠኛ ማዕከል የተገኘው ይስማው ድሉ በዓለም ሻምፒዮና እንዲጠበቁ ምክንያት ሆኗል። በቡዳፔስት ዓለም ሻምፒዮና በ10000 ሜትር ኢትዮጵያ የወርቅ ሜዳሊያ እንድታመጣ አትሌቶች ከጉዳት እንዲጠበቁ በውድድር ተሳትፎ ላይ እገዳ ተቀምጧል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ቆይታ ያደረገው የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ገዛኸኝ አበራ ተናግሯል። ኢትዮጵያ እንደ ባህል የምትታወቅበትን የ10000 ሜትር ውጤት ያጣንበት ሁኔታዎች ስላሉ እሱ ደግሞ ውጤት ያጣንበት በድግግሞሽ አትሌቶቻችን ውድድር በሚያካሂዱበት ሰዓት ጉልበታቸው ትንሽ ስለተወሰደ አይታችሁ እንደሆነ ውድድር ላይ ጉልበታቸው መክፋት ወደፊት መምጣት ያቃታቸው ሁኔታዎች ስላሉ እሱ መደገም የለበትም ብለን በተለይ በዚህ ከፊት ካሉት ውድድሮች እስከ ውድድሩ እስከ ትልቁ ዓለም ሻምፒዮና ድረስ ያሉት ውድድሮች ሊሚት መደረግ አለበት። ቢያንስ አጭርም ቢሆን ከሁለት ያላነሰ ውድድሮችን ማካሄድ አለባቸው። ከዛ በላይ ከሄደ ግን ጉልበታቸው ስለሚነካ በዛም ልክ ደግሞ ኢንጁርድም ከሆኑ ጊዜው ስለሌለ ማገገም ስለማይችሉ እዛ ውስጥ ኦልሬዲ ህግና ደንቡን አውጥተን እየሄድንበት ነው። ተቀዳሚው ምክትል ፕሬዝዳንቱ አክሎም ኢትዮጵያን አትሌቶች በዳይመንድ ሊግ መሳተፋቸው ስጋትም እድልም እንዳለው ይገልጻል። እነዚህ እድሎች ሲያልፏቸው እነኚህ ውድድሮች አውዳን ሲያልፏቸው ገንዘብ የሚያገኙት በሚቀጥለው አመት ላይ ነው ማለት ነው ውድድሩን የሚያገኙት። ስለዚህ ሉዝም ማድረግ የለባቸውም እዚህም ጋር ደግሞ ራሳቸውን መጉዳትም ስለሌለባቸው ነው እድሉ ማምለጥ የለበትም ሲባል ውድድሩን ያለማብዛት። ነገር ግን አሁን ለምሳሌ በአዲዳስ ስር ያሉ አትሌቶቻችን አሉ፣ በናይኪ ስር ያሉ አሉ፣ ያው ኮንትራት ፈርመው ማለት ነው። ስለዚህ እነኛ አትሌቶች እንደ ሁኔታው አይተው ከፊት ለፊት አገር ይጠብቀኛል፣ ከፊት ለፊት ትልቁ ውድድር አለ ብለው በተወሰነ መልኩ እዛ ውስጥ ውድድሩን ማግኘት አለባቸው፣ ድሉን ማግኘት አለባቸው። ነገር ግን ደግሞ ራሳቸውን መጠበቅ አለባቸው። የኢትዮጵያ አትሌቲክስ ፌዴሬሽን ለቡዳፔስቱ የዓለም ሻምፒዮና በ10000 ሜትር ወንዶች በሪዮ አረጋዊ ሰለሞን ባረጋ፣ ይስማው ድሉን እና ታደሰ ወርቁ መርጦ ወደ ዝግጅት መግባቱ የሚታወስ ነው። በክልሉ በነበረው ጦርነት ምክንያት ለወደመባቸው መደረጉን የትግራይ ክልል ስፖርት ክለቦች ገለጹ። ከጦርነቱ በፊት የኢትዮጵያ ፕሪሚየር ሊግ ይሳተፈው የነበረው መቀሌ 70 እንደርታ፣ ወላሉ አዲግራት ዩኒቨርሲቲ፣ ሽሬ እንደ ስላሴ ውድድር ለመመለስ የበጀት ችግር እንዳለባቸው አሳውቀዋል። ይህንን የበጀት ችግር ለመቅረፍ ዓላማ አድርጎ እንቅስቃሴ የጀመረው ናይና ስፖርት ፕሮሞሽንና ኖርዲካ ትሬዲንግ ዛሬ መግለጫ ሰጥተዋል።
ለሶስቱ ክለቦች ከግማሽ ቢሊየን ብር በላይ ገቢ ለመሰብሰብ አቅዶ ወደ ስራ መግባታቸውን የናይና ስፖርት ፕሮሞሽን ስራ አስኪያጅ አቶ አማኑኤል ጌታቸው ተናግረዋል። ايس كغماش بيليون بر لمسبسب اكتيزو ود انكسكاسي يتغباو يتيليتون انكسكاسي اونتاوي ملاشوچن اگينتو سبيشلي اهون بغرام بقنيم تيموچو بودنوچو ميتاگزوبت مدرك فطرن ميدالبن بلن نو يتجمرو سو فيدريشنو سبورت كوميشنو لو هولوم سپورت ياراگ ييد نو مكنياتوم ቡድኖቹ ተጎድቷል እንቅስቃሴው የለም ሶ ወደ እንቅስቃሴ ለመመለስ አትሊስት ቅን የሆነ ሐሳብ ይዞ ቡድኖቹን መሰረት አድርጎ ቲሞቹን ለማገዝና ማገዝ መሰረት አድርጎ ለሚመጣ አካል ድጋፎችን ሰፖርት ያደረገ ነው ያለው። ናሴ 21 2015 በስካይላይት ሆቴል ከሚደረገው የገቢ ማሰባሰቢያ ቴሌቶኑ በተጨማሪ በመላው ሀገሪቱ የሎተሪ ሽያጭ በትግራይ ክልል የጎዳና ላይ ሩጫ እንዲሁም በክልሉ መዲና መቀሌና በሌላ አንድ ከተማ የእግር ኳስ ውድድሮች በማዘጋጀት ተጨማሪ ገቢ የማሰባሰብ እቅድ እንዳላቸው የድርጅቱ የህዝብ ግንኙነት ኃላፊ ኤፍሬም ሀድሽ ጠቁመዋል። የትግራይ ክልል ክለቦች መልሶ ለማቋቋም የሚካሄደው የገቢ ማሰባሰቢያ መራግብር ከሀገር ውስጥ በተጨማሪ በአውሮፓና ሰሜን አሜሪካ እንደሚካሄድ የገለጸው ደግሞ የኖርዲክ ትሬዲንግ ስራ አስኪያጅ አቶ አንድነት በቀለ ናቸው። ገቢ ማሰባሰቢያው የክለቦችን የበጀት ችግር ከመቅረፍ ባለፈ የክልሉን ስፖርት ወዳድ ከጦርነት ድብርት ለማላቀቅ ከፍተኛ ሚና እንደሚኖረው አቶ አንድነት ገልጸዋል። ምናልባት እኛ እዚህ ከተማ ያለን ሰዎች እዛ ይደረሰውን ነገር ብዙ አንገነዘብም ከመስማት ውጪና ከጦርነት በኋላ በርካታ ሰዎች ለተለያዩ ደባል ሱሶች ለአይምሮ ተጽዕኖዎች ምናምን የሚዳረጉበት ሁኔታ ነው ያለውና በተለይ ደግሞ ወጣትና ህጻናት ልጆች ለዚህ ይጋለጣሉና ይሄ ስፖርት መልሶ እነሱን ወደ ነበርበት ቦታ ለማመለስና ለማነጽ ትልቅ ጥቅም ስላለው ሁሉም የሚችለውን ያህል አስተዋጽኦ አድርጎ ተረባርቦ ድጋፍ ማድረግ እንዲችል ይሄንን ለማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ የትግራይ ክልል ክለቦች ከጦርነቱ በፊት ከነበሩበት የውድድር ደረጃ አንድ ደረጃ ዝቅ ብለው ከሚቀጥለው አመት ጀምሮ መወዳደር እንደሚችሉ ውሳኔ ማሳለፉ የሚታወስ ነው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2016 ቤትኪንግ የኢትዮጵያ ፕሪሚየር ሊግ የሚጀምርበትን ቀን ይፋ አደረገ። የ2015 ቤትኪንግ የኢትዮጵያ ፕሪሚየር ሊግ የዘንድሮ የውድድር አመት ሐምሌ 1 ቀን ሲጠናቀቅ ቅዱስ ጊዮርጊስ የሊጉን ዋንጫ ማንሳቱ የሚታወስ ነው። የቀጣዩ የ2016 ቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ዘመን መስከረም 20 2016 የሚጀምር መሆኑን ለተሳታፊ ክለቦች ማስታወቁን ከአክሲዮን ማህበሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በሊጉ የሚሳተፉ ክለቦች ራሳቸውን ለማጠናከር የሚሳተፉበት የተጫዋቾች የዝውውር መስኮት ከሐምሌ 8 ጀምሮ የሚከፈት መሆኑ ይታወቃል። ሻሸመኔ ከተማ፣ ሀምበርቾ ከተማ እንዲሁም ኢትዮጵያ ንግድ ባንክ ሊጉን መቀላቀላቸው ይታወሳል። እኛ በጣም አሪፍ እየሰራን ነው። ዛሂደን ደግሞ ያው ውጤቱ ሁላችን እዛ 10 ሺህ ሁላችን እዛ መንገባ በየሀገራችን ወክለን መንገባ አንደኛ እንወጣን ብለን ነው መንገባ። ግን ያው ከጥቅሙ ጉዳት እንዳይሆን ነው እንገር ደግሞ ይሆናል እንገር አንዴሽ የተለያየ የትሬኒንግ ሜቲድ የትሬኒንግ እንትን ያላቸው ሲስተም እየሰሩ ስለቆዩ በዚህ አንድ ወር አሁን እንደኔ ያለፈው ሁለት አመት አራተኛ የወጣው 2005 ዓለም ሻምፒዮንና ኦሎምፒክ እና አሁን የተሻለ ውጤት አመጣለ ብዬ እድሉ እውነት መቼስ አትሌት ለሀገርም ባንዲራ ነው ለራሱ እድል የምንለው እንግዲህ እዛው ውስጥ ገንዘብ የሚያገኙበት ሁኔታዎች አሉ። ገንዘብ ያገኛሉ። ገንዘብ ካላገኘ ደግሞ አትሌት ዞሮ ዞሮ ያው እኛም ሁላችንም ይነስም ይብዛል ያገኘነውን ገንዘብ በአንድ ወር ታምርት ተሰራበት አይችልም። ና ተቀናጅ ብትለው ሊቀር እንደ እግር ኳስ አይደለም አትሌት ግል እንት ስለሆነ ማንኛውም ቁምጣ አውልቆ ወደ ሜዳ የሚገባው አትሌት የሚናቅበት ሁኔታዎች የሉ። ያ ማለት ተመልካቾቻችን ለሰዓቱ የነበሩን የስፖርት ዜናዎችን የሚነበሩ ዜናውን ያቀረብኩላችሁ ሀና ታሪኩ ነበርኩ። መልካም ምሽት።